الحضرة تيوب. Thank you.
ይመጣልና እንግዲህ ያሉ እዚህ እንደምታውቁት የታላቁ አማን መስጊድ ወጣቶች ለተማሪዎች ማለት ነው ደፍተር መክፈል ለማይችሉ ደፍተር መግዛት ለማይችሉ ተማሪዎች ደፍተር አዘጋጅተዋልና ቢያንስ ያንዳንዳችሁ አንዳንድ ደፍተር ሳትሆን እንዳትሉ የነቢዩ መሐባ ያለሰው ዛሬ እናሳይ ኢንሻላህ በረሱል ስላ ስለም እዚህ ላይ ደፍተሮች አሉ፣ ላፒስ አለ፣ እስክሪብቶዎች አሉ። እዚህ ላይ ያዞራሉ ጀማዎች ሁላችሁም ደፍተር እየገዛችሁ ለአንዋር መስጊድ ጀማ ወጣቶች አስረክቡ ኢንሻላህ። በምትሉት በፍሬ የምትሉት ያክል ደፍተሮች አሉ። እንደዚህ የተገዛ ሰው አለጥፋቸው። እናንተም እየገዛችሁ ነቢዩን መውደድ ውስጥ አለ ያለ ነው የተቸገረ መርዳት አሉ።